ሰሞኑን አጎቴን ከገጠር ይዤው መጣው ሰላምታ በሩቅ ነው አጎቴ ሰው እንዳትጨበጥ ከሰው ጋር እንዳትነካካብየው እንደ ኳራንቲን ደሞ ትንሽ ያስቀመጥናት ለየት ታርገና ክስታለችኝና ወደ ጓዳ ዞር ሲል አገኛት ያው እሱ ሰላም ሳይል ማለፍ ይከብደዋል ሀፈፋር ወጨበጣት ማለት ትዝ አለው ቀወጠው ቤት ማማ ደኖ ደረስኩና ምንድነው አክስቴ ችግር አለ እንደ ስለሷ በሙዚቃ ነው የሚቀና ያወረ ጀመረ ጨብጠሽው እንዳይሆን ብቻ አክስቴ ጨብጠሽው እንዳይሆን ስላት ራሱ ጨብጦኝ ራሱ አለቀሰ ወመጡ ኮሮናውን አፈሰው ለማንኛውም እጆቻችንን ደጋግመን መታጠብ እንዳንረሳ ዜዶ ሸበላው ነኝ ወዳጆቻለሁ